How are you, everything? Today is amazing, the gospel preaching day, declaration day, the resurrection of power, the Holy Spirit power declaration time. Connect now that the Holy Spirit anointing. I preach that gospel, all saints of Christ International Church leader. My name is Prophet Chris Angel. God bless you, all of us. Okay, today I preach that gospel. Acts chapter 1 verse 8. Follow me. But you will receive power. Receive power when the Holy Spirit comes on you, and you will be my witness in Jerusalem, and in all Judah and Samaria, and to the ends of the እንግዲህ ካሉት ከተራ ነቢያት አንድ ሌቭል ከፍ ያለ ነብይ መጥቷል እና ሃይ ኤቭሪቲንግ እሱን ነው ዛሬ የማቀርብላችሁ ማለት ነውና ነው የተሻለ ነው ማለት ነው አዲስ እና በአዲስ መልክ የተጀመረ ማለት ነው መቼም ፈረንጆቹ በዚህ እንግሊዘኛ ኢንቫይት እንደማያረጉና እንደማይሰሙ ግልጽ ነው ነገር ግን ምስኪኑን የደሃ ህዝብ እንግሊዘኛ ስለሚችል ይሄ በቃ ላቅ ያለ ነው ብለው እንዲመጡ ማለት ነው በጌታ በኢየሱስ ስም አንተ መርገም እኮ ነው መርገም ነው በነገራችን ላይ በእንግሊዘኛ መጨናነቅ አይጠበቅብህ በፍጹም አይጠበቅብህ ምክንያቱም የመጀመሪያው አማርኛውን ራሱ በቅጡ አላወራህም ማለት አማርኛን በቅጡ ምን ሎካል ላንጉጅ ምንድነው ባለህበት አካባቢ እዛ አካባቢ በወንጌል ያልተደረሱ ሰዎች የት ናቸው ያሉት ስለዚህ በሎካል ላንጉጅ እዛው አካባቢ ያሉትን ሰዎች በወንጌል መድረስ የመጀመሪያው ጥሪ ነው እሱ ማለት ነው ሲቀጥል ደግሞ ከፍ ካለ ደግሞ እኛ ኢትዮጵያውያን ደግሞ አለን ለኛ እውነተኛውን ትምህርት እውነተኛውን ወንጌል ዘው መምጣት ነው ዘለ ሄደ ኤቭሪቲንግ ዲክላሬሽን ዴይ ምናምን ታል አይ ነውር ሌላኛው ደግሞ ፕሮፌት ክሪስ ኤንጅል ነኝ ነው የምትለው ክሪስ ኤንጅልን ግን አውቀዋል በመሰረቱ ማለት ክሪስ ኤንጅል አውቀዋል ኢትዮጵያ ውስጥ ከሌላ ሀገር የሚታወቁ ሰዎችን መኮረጅ የተለመደ ቢሆንም ያንተ ግን በጣም ቅጣጣ በጣም ዘለለ ሄደ ዘለ አስማተኛ ላይ ተወድቃለህ እዲ በኢየሱስ ክሪስ ኤንጅል ማለት ከላይ የምትመለከቱ ነው ቅዱሳን ከላይ የምትመለከቱ ነው አንቲ ክራይስት ከሚባል ወይ ደግሞ የክርስቶስን ታምራትና ድንቆችን ከሚያጣጥሉና ተራ ከሚያደርጉ መጽሐፍ ቅዱስን ከማይቀበሉ ሰዎች ዋንኛው ነው እና ከሚያደርጋቸው ነገሮች መካከል በውሃ ላይ መራመድ በተዘጉ በሮች መግባት ምናምን እያለ በደመና ላይ መንሳፈፍ እያለ ክርስቶስ ኢየሱስ የሰራውን ስራ ለማቃለል የሚሞክር ደፋር ሰው ነው ክርስቲያን ጅል ማለት እና ይሄ ምስኪኑ ኢትዮጵያዊ ደግሞ how was everything was ni mastakelkut ndo endezi milo miskinu etopiawi gen ihenin asmatenya seme chris angel no blo tanastwal malatu nawur no yemmatakaw neger demo alaqim blo mekkabet demo tilik mastwal ndi min achananeka anta endezi ndi min lemin fedahan tebalal በአማርኛ በምትችለው ቋንቋ ደግሞ ብሎ ካለው እንግዲህ መስበክና መናገር ስትችል ገንዘብ ለመሰብሰብ ጥሪ ለመሰብሰብ ብላችሁ የኢየሱስን ስም በየአደባባዩ መጫወቻ የምታረጉ ሰዎች ሰድ ምንድነው ሰድቦ ለሰዳቢ እንደሚባለው አሳለፋችሁ ከመሰጡን አርፋችሁ ብትቀመጡ የተሻለ ነው ምን አለበት በገዛ ቋንቋ ብትናገር ከቻልክ በጻቁርስን ብታስተምር ምን አለ አንድ የረባ ነገር እንኳን ሳትናገር ዲክላሬሽን ዴናም ስትላልፈ ሰዓቱ ስለዚህ ፎከስን መልሶ ወደ ኋላ ልፈልገ ነው